ከጋምቤላ ክልል ከአሳስ ጋሪ ማህበራት የመጡት አቶ ኡቦላ ኡጎላ እንዲሁም ከደቡብ ክልል የመድረኩ ተሳታፊ ወጣት ኤርሚያስ ኮሪያን በጋራ እንደገለጹት በሁለቱም ክልሎች በርካታ የአሳ ሀብት ክምችት ቢኖርም ተጠቃሚ መሆን አልቻሉም በግብርና ሚኒስትር የአሳ ሀብት ልማት ዳይሬክቶሬት ዳይሬክተሩ አቶ ሁሴን አበጋዝ ኢትዮጵያ ከአጎራባች ሀገራት ጋር የጋራ ተጠቃሚነቷን ከፍ ለማድረግ ና ህብረተሰቡንም ያሳተፈ የአሳ ሀብት አስተዳደር መተግበር አስፈላጊ ነው ሚላሉም በምስራቅ አፍሪካ የልማት በይነ መንግስታት የአካባቢ ጥበቃ ፕሮግራም አስተባባሪው ዶክተር ሼቴ ደጀኔ በበኩላቸው በሀገሪቱ ያለውን የአሳ ሀብት በመጠበቁ ረገድ ባለሙያዎች የጋራ ኃላፊነት እንዲወስዱ በትኩረት ሊሰራ ይገባልም ብለዋል የጋምቤላ ና የጂንካ ዩኒቨርሲቲ ምርምር ና ማህበረሰብ አገልግሎት ምክትል ፕሬዝዳንት ዶክተር ጋትሉዋክ ጋትካዝ ና ዶክተር ተክሌ ወልባሙ ዩኒቨርሲቲዎች የምርምር ስራዎችን በማከናወን ህብረተሰቡን ለመጥቀም ይድርሻቸውን እንደሚወጡ አስረድተዋል